ሰላም ጤና ይስጥልን እጅግ የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻንላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰማ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላካተናል እናንተም ሀሳብ አስተታችሁን ኮሜንት ቦክስ ላይ እያሰፈራችሁለን ከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሐሳቦችን ወደ እናንተ እናደርሳለን ትላንትና የኢትዮጵያ ፕሪሚየር ሊግ ሁለት ወሳኝ ጨዋታዎች ቀጥለው ተደርገዋል ስለ እነሱ ጨዋታዎችን ከዛ በተጨማሪ ደግሞ የተለያዩ ክለቦችን የተመለከቱ ስፖርታዊ መረጃዎችን በስፋት አካተናል ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንትቀዩ በአክብሮት ጋብዛለሁ ለቻነላችን አዴስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው ወደ ቤተሰቦቻችን አዲሱ ቻንላችንን እንድትቀላቀሉ በአክብሮት ጋር በዛችኋለሁ ሊንክም ኮሜንት ቦክስ ላይ አስቀምጥላችኋለሁ እሱን ሊንክ እየተጫናችሁ አዲሱ ቻናላችን የምታገኙት ቪዲዮ ላይ እየገባችሁ ኮሜንት ቦክስ ላይ ተሳተፉ እኛም እንግዲህ ከኮሜንት ቦክስ ላይ እየመረጥን በምርጫ የአንድ ቤተሰባችንን የማሊያ ሽልማት የምናበረከት ይሆናል ልብ በሉ ውድ ቤተሰቦቻችን አዲሱ ቻነላችን ላይ ነው እንግዲህ ኮሜንት ቦክስ ላይ ሀሳባችሁን እንድተሰፍሩ የምንጋብዛችሁ የቪዲዮችንን ሊንክ ደግሞ ኮሜንት ቦክስ ላይ ያስቀምጥላችኋለው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ በቀጥታ ወደ ዛሬ ፕሮግራማችን አለፍን ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው የኢትዮጵያ ፕሪምየር ሊግ ሁለት ወሳኝ ጨዋታዎች ትናንትና ቀጥለው ተደርገዋል ሀዋሳ ከተማ ቅድሚያ በተደረገው ጨዋታ ደልቀንቶታል በ2016 የኢትዮጵያ ፕሪምየር ሊግ የአምስተኛ ሳምንት መርሃ ግብር ሐዋሳ ከተማ ከሲዳማ ቡና ጋር ያደረጉትን ጨዋታ አንድ ለዜሮ በሆነ ውጤት ነው ማሸነፍ የቻሉት የሐዋሳ ከተማ ነብቸኝ የማሸነፊያ ግብም እዮ ባለማየው ከመረብ ጋር ማሳረፍ ችሏል ሐዋሳ ከተማ በውድድር ዓመቱ የሰበሰባቸው ነጥቦች ዘጠኝ በማድረስም ደረጃውን ማሻሻል ችሏል በቀጣይ ሲዳማ ቡና ከሀዲያ ሆሳና ሐዋሳ ከተማ ደግሞ ከኢትዮጵያ ንግድ ባንክ ጋር ጨዋታቸውን የሚያደርግ ይሆናል ሌላኛው ምሽት ላይ ተደረገው ጨዋታ ነው ፈረሰኞቹ የሊጉር መሪነትንም በዚህ ጨዋታ ተረክበዋል። በአምስተኛው ሳምንት የኢትዮጵያ ፕሪሚየር ሊግ ውድድር ቅዱስ ጊዮርጊስ ከኢትዮጵያ መድህን ጋር ያደረጉትን ጨዋታ 3 ለ በሆነ ውጤት ነው ማሸነፍ የቻለው። የፈረሰኞቹን የማሸነፊያ አገቦች አቤል ያለው አማኑኤል ኤርቦ ና ሞሶስ ኦዶ ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው የፈረሰኞቹ የፊት መስመር ተጫዋች አቤል ያለው በውድድር ዘመኑ ያስቆጠራቸውን ግቦች ወደ አምስት ከፍ ማድረግ ችሏል በውድድር ዘመኑ ምንም ሽንፈት ያልገጠመው ቅዳውስ ጊዮርጊስ ነጥቡን 13 በማድረስም ሊጉን በመምራት ቀጥሏል በቀጣይ ደግሞ ቅዱስ ጊዮርጊስ ከባህር ዳር ከተማ እንዲሁም ኢትዮጵያ መድህን ከመቻል ጋር ጨዋታቸውን የሚያደርግ ይሆናል የዋሊያዎቹ አሰልጣኝ ዛሬ ይፋ ይደረጋል የኢትዮጵያ እግር ኳስ ፌዴሬሽን አዲሱን የብሔራዊ ቡድኑ አሰልጣኝ ዛሬ ይፋ እንደሚያደርግ አስታውቋል የኢትዮጵያ እግር ኳስ ፌዴሬሽን አዲሱን የብሔራዊ ቡድኑን አሰልጣኝ ዛሬ ይፋ እንደሚያደርግ ነው የተናገረው ኢንስትራክተር ዳንኤል ገብረ ማርያም ቡድኑን በጊዜያዊነት ሲያሰለጥን መቆየቱ ይታወሳል ጊዜያዊ አሰልጣኙ ቡድኑን በመምራት የተወሰኑ ጨዋታዎችንም አድርጓል ፌዴሬሽኑ እንዳስታወቀው ከሆነ በዛሬ ዕለት ደግሞ ዋሊያዎቹ በቋሚነት የሚያሰለጥን አሰልጣኝ ይፋ እንደሚያደርግ ነው የተነገረው አዲስ የሚሾመው የዋሊያዎቹ አሰልጣኝ የዓለም ማጣሪያን ጨምሮ በርካታ ስራዎች ይጠብቁታል የተባለው ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ አስረኛ ሳምንቱ ላይ የሚገኘው የእንግሊዝ ፕሪምየር ሊግ የ2023 24 ዓመት የወርሃ ጥቅምት የወሩን ምርጥ ተጫዋች ስድስት እጩዎች ይፋ አድርገዋል በዚህ መሰረትም ሞሐመድ ሳላ ዴክላን ዋይስ ፔድሮ ኔቶ ዳግላስ ሎዊስ ሙቤሞ እና ክሪስቲያን ሮሜሮ በእጩነት መቅረብ የቻሉ ተጫዋቾች ናቸው በፕሪሚየር ሊጉ የጥቅም ተወር ምር ተጫዋቾች እንግዲህ ያደረጉትን ስንመለከት ዳግላስ ለቤስ ሶስት ጨዋታዎችን አድርጎ ሁለት ጎሎችን አስቆጥሮ አንድ አሲስት ማድረግ የቻለ ተጫዋች ነው ፔድሮ ኔቶ በአንጻሩ አራት ጨዋታዎችን አድርጎ ሶስት አሲስቶችን አድርጓል ዴክላን ራይስ ሶስት ጨዋታዎችን አድርጎ አንድ ጎልና አንድ አሲስት አስመዝግቧል ሞሐመድ ሳላ ደግሞ ሶስት ጨዋታዎችን አድርጎ አምስት ግቦችን አስቆጥሮ ሁለት አሲስቶችን ማድረግ ችሏል ብራያን መቤሞ በሶስት ጨዋታዎች ሁለት ጎልና ሁለት አሲስት አለው ክሪስቲያን ሮሜሮ ደግሞ የተከላካይ ስፍራ ተጫዋች ነው በሶስት ጨዋታዎች አንድ ጎል ማስቆጠር የቻለ ተጫዋች ነው የእንግሊዝ ፕሪምየር ሊግ የ2023 የአድድር ዓመት የወረሃ ጥቅም ቴዎሩ ምርጥ አሰልጣኝ አራት እጩዎችም ይፋ ተደርገዋል በዚህ መሰረትም ሚኬል አርቴታ አሰልጣኝ ኡናይ ኤምሪ አሰልጣኝ አንጌ ፖስት ኮግሉ እናም አሰልጣኝ የርገን ክሎፕ በእጩነት መቅረብ የቻሉ አሰልጣኞች ናቸው ትምህርት ቤት መስራት ትልቁ ህልሜ ነው ብለዋል ቪኒሺያስ ጁኒየር ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች የሆነው ቪኒሺያስ ጁኒየር ትምህርት ቤቶችን መስራት ለእሱ ከትልልቅ ህልሞቹ አንዱ እንደሆነ ተናግሯል ሁሉም ህጻናት ነጻ ትምህርት ምግብና እርዳታ ሊደረግላቸው እንደሚገባ የተናገረው ቪኒሽስ ጁኒየር ከትልቅ ልሞች መካከል አንዱ ትምህርት ቤቶችን መስራት ነው ሲልም ተደምጧል እስከ 60 አመቱ አምስት ትምህርት ቤቶችን ለመገንባት ማሰቡን የገለጸው ቪኒሽስ ከትምህርት ቤቶቹ ውስጥም በርካታ ዶክተሮችና ሌሎችም እንደሚወጡ ነው የተናገረው በዓለም ከሚገኙ ምርጥ ፉልባኮች አንዱ ነው ብሏል ማውሪሲያ ፖቼቲኖ ለተከላካያቸው አርጀንቲናዊው የምዕራብ ለንደኑ ክለብ ቸልሲ አሰልጣኝ ማውሪሲያ ፖቸቲኖ እንግሊዛዊውን የቀይ መስመር ተመላላሽ ሪስ ጄምስን አሞካሽተውታል ሪስ ጄምስ በዓለማችን ላይ ከሚገኙ ምርጥ ፉልባኮች አንደኛው ነው እርሱ ወደ ጨዋታው መመለሱ ለእኛ ቁልፍና ትልቅ ነገር ነው ጄምስ ለጨዋታዎች ዝግጁ እንዲሆንና ቡድናችንን እንዲረዳ ደግሞ እንፈልጋለን በማለት ነው አሰልጣኙ የተናገሩት ከሰሞኑ መነጋገሪያ የሆነው የሊቨርፑሉ ተጫዋች ጉዳይን እንመልከት የዲያዝ አባት እገታ በምን ሁኔታ ላይ ይገኛል በቅርብ የታገቱት የሊቨርፑሉ የፊት መስመር ተጫዋች ሉዊስ ዲ አዛባት እገተው የተፈጸመባቸው በታጠቁ የወንጀለኛ ቡድኖች መሆኑን የኮሎምቢያ መንግስት አስታውቋል የሀገሪቱ መንግስት አያይዞም የተጫዋቹን እንግዲህ አባት ከእገታው ለማስለቀቅ የሚደረገው ጥረት መቀጠሉንና አዲስ መረጃ ደግሞ አሁን ላይ እንደሌለ ነው ይፋ ሆነው ከቀናት በፊት የሉዊስ ዲ ቤተሰቦች በታጣቂዎች ከታገቱ በኋላ የተጫዋቹ እናት ከእገታው መለቀቃቸው የሚታወስ ነው የአርሰናል ምርት ተጫዋች ይፋ ተደርጓል በአሰልጣኝ ሚኬል አርቴት የሚመራው የሰሜን ላንደኑ ክለብ አርሰናል የወርሃ ጥቅም ቲዮሮ ምርጥ ተጫዋች ይፋ ተደርጓል በዚህ መሰረትም ጃፓናዊው የተከላካይ ስፍራ ተጫዋች የሆነው ታኪ ሂሮ ቶሚያሱ የመድፈኞቹ የወርሃ ጥቅምት ቲዮሮ ምርጥ ተጫዋች በመባል ነው በአብላጫ ድምጽ መመረጥ የቻለው መድፈኞቹ ከትላንትና በስቲያ ምሽት በካራባው ካፕ በዌስታ ሚኔትር 3 ለ1 ተሸንፈው ከውድድር ውጭ መሆናቸውን እናስታውሳለን ስፔናዊው የመድፈኞቹ አሰልጣኝ ሚኬል አርቴታ ደግሞ ከጨዋታው በኋላ ንግግር አድርጓል ሚኬል አርቴታ ከዌስታ ሚኔትድ ጋር ቡድኑ ስላሳየው አቋም ሐሳቡን ሲሰጥም በመጀመሪያ በራሴ ተናድጅ ያለው ምክንያቱም ቡድኑ የተለየ መንገድ እንዲጫወት ፈልግ ነበር እናም ይህንን ማድረግ አልቻልንም በጨዋታው በተሸነፍክ ቁጥርም ሁሌም ደግሞ ህመም አለው እናም ይህንን ህመም ለቀዳሚው ጨዋታ ልንጠቀምበት ይገባል ሚካኤል አርቴታ አርሰናል በዌስታም የደረሰበትን ሽንፈት እንደ ማበረታቻ ሊጠቀምበት ይችል እንደሆነ ሲጠየቅም በጣም አስፈላጊው ነገር እንደገና ይህንን ሽንፈት ተጠቅመን ወደ ኒውካስሉ ጨዋታ ሄደን ለማሸነፍ የተቻለውን መንገድ ማዘጋጀት መቻላችን ነው ሲል ነው አሰልጣኝ ሚካኤል አርቴታ የተደመጠው አርጀንቲናዊው የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች የሆነው ሊሳንድሮ ማርቲኔስ ከጉዳቱ በጥሩ ሁኔታ በማገገም ላይ እንደሚገኝ ተነግሯል። ከጉዳቱ በጥሩ ሁኔታ በማገገም ላይ እንደሚገኝና እንደ ተሻለውም የተነገረው ሌሳንድሮ ማርቲኔስ እንደዚህ አይነት ጉዳት ሲያጋጥመኝ ለሁለተኛ ጊዜ ነው ስለዚህም ትንሽ መታገስ አለብኝ ሲል የተለመጠው የዩናይትድ የዚህ ዓመት ደካማ ጉዞን እንመልከት ቅያስጣኖቹ በአሰልጣኝ ኤሪክ ቴንሃግ እየተመሩ ከ60 ዓመታት በኋላ በውድድር ዘመኑ አስከፊ ውጤት እያስመዘገቡ ይገኛሉ ለአብነት ያክልም በውድድር ዓመቱ ካደረጓቸው 15 ጨዋታዎች መካከል በሰንመንቱ ሲሸነፉ ይህም እንግዲህም ከ61 ዓመታት በኋላ ለመጀመሪያ ጊዜ ነው ከ2022 ክረምት የተጫዋቾች የዘውግር መስኮት ጀምሮ ክለቡ 211 ሚሊዮን ፓውንድ ለዝውር ከፍተኛ ወጪ በማውጣት ከቸልሲ ቀጥሎ ሁለተኛው ክለብ ያደርገዋል በፕሪሚየር ሊጉ ከአስር ጨዋታዎች አምስቱን ቡድኑ ሲረታም ካለፉት የውድድር ዘመን የክለቡ ታሪክ የመጀመሪያው ነው በስድስት የውድድር ዓመቱ ጨዋታዎችም ቡድኑ ሶስትና ከዚያ በላይ ጎሎች ሊቆጠሩበትም ችሏል ለቡርኑ ዳካማ ውጤት ደግሞ ጣቶች የተለያዩ ሰዎች ላይ እየተቀሰሩ ይገኛሉ ኤሪክ ቴራክ ሲናገሩ እኔ ተፋላሚ ነኝ ነው ያሉት በክለቡ ታሪክ ለመጀመሪያ ጊዜ በኒውካስል ሶስት ጎሎች ተቆጥረውበት ከካራባው ካምፕ ዋጫ ውጭ የሆኑት ማንቸስተር ዩናይትድ ዋና ሰልጣኝ የሆኑት ኤሪክ ቴንሃግ ለሽንፈቱም ሀላፊነት ወስዳለው ነው ያሉት ቡርናቸው መጥፎ ጊዜ ላይ እንዳለ የተናገሩት ኤሪክ ቴንሃግ ቡርኑን ወደ ቀደመ ውጤታማነቱ እንደምመልሰው ግን እርግጠኛ ነኝ ከዚህ ቀደም በሌሎች ክለቦች አምናም በዩናይትድ አድረግ ዋለው ነው ያሉት አሁን ክለቡ ላለበት ወቅታዊ ሁኔታ ሀላፊነቱን እኔ ወስዳለው እንደ ፈተና ነው የማየ ወሬ ተፋላሚ አሰልጣኝ ነው ሲሉ ኤሪክ ቴርሃግ ተናግረዋል ደጋፊዎቹንም ይቅርታ መጠየቅ ፈልጋለሁ ብለዋል ከካራባው ካፕ ጨዋታ ውጪ ከሆነበት ጨዋታ በኋላ አሰልጣኝ ኤሪክ ቴርሃግ ሲናገሩ ደጋፊዎቹን ይቅርታ መጠየቅ ፈልጋለሁ ያሉት አሰልጣኝ ኤሪክ ቴርሃግ በጨዋታው በቂ ነገር አላደረገንም ለሽንፈቱ ሙሉ ሀላፊነቱን እኔ ወስዳለው ሲሉ ተደምጠዋል አንቶኒም ከጨዋታው በኋላ ከደጋፊዎች ከባድ ትችቶችን እያስተናገደ ነው የማንቸስተር ዩናይትድ ደጋፊዎች ረቡ ምሽት ላይ በካራባው ካፕ ከኒውካስል ዩናይትድ ጋር ባደረጉት ጨዋታ አንቶኒ ያሳየውን ተስፋ አስቆራጭ እንቅስቃሴ ከተመለከቱ በኋላ አንቶኒን ያለ ተችተውታል ተጫዋቹ ከጊዜ ወደ ጊዜ ከመሻሻል ይልቅ አቋሙ እየወረደ መምጣቱ ደጋፊዎችን ከማሳሰቡም በላይ ወደ ትችት እንዲሄዱም እያደረጋቸው ነው አንቶኒ በ2022 ከኤሪክ ቴንሃግ ጋር አብሮ ከአክስ በ80 ሚሊየን ፓውንድ መፈረም የሚታወስ ነው አሁን ላይ ግን በአንቶኒ ላይ ከፍተኛ ትችት እየደረሰበት ነው በዩናይትድ ቤት በከባድ ትችት ቢያጋጥመው ኤሪክ ቴንሃግ የአክስ ኮኮብ ላይ እምነትን ጥሏል ነገር ግን አንቶኒ እስካሁን ድረስ ተቾቹን ዝም የማሰኘት አቅሙን ማሳየት ተስኖታል አንቶኒ በዚህ ውድድር ዘመን በሁሉ ውድድሮች ለዩናይትድ አስር ጨዋታዎችን ማድረግ የቻለ ሲሆን ነገር ግን ብራዚላዊው የክንፍ መስመር ተጫዋች ለቡድኑ አንድ ጊዜ አሲስት ወይም ጎልም ማስቆጠር አልቻለም የ23 ዓመቱ አንቶኒ እሁድ በማንቸስተር ሲቲ ሶስት ለ0 በተሸነፉበት ጨዋታ በሜዳው ባደረገው እንቅስቃሴ ተበሳጅቷል የዩናይትድ ደጋፊዎች የአንቶኒ ናጮትም ጠልተውታል ከአትላንትና በስቲያን ምሽት ጨዋታ በኋላ እንግዲህ በትዊተር ገጽ ላይ በመሄድ አንቶኒ ኒውካስል ጨዋታ ባሳየው እንቅስቃሴ ላይ ከባድ ጥቃትን ሰንዝረውበታል አንድ ደጋፊም ሲናገር አንቶኒ ሁሉም ሰው ትንሽ ራሱን ዝቅ አድርጎም መቁጠር እንዳለበት ሕየው ማስረጃ ነው ሌላ ደጋፊ ደግሞ እንዴት ፕሮፌሽናል እግር ኳስ ተጫዋች አንድ እግር ብቻ ይኖረዋል አንቶኒ ቀኝ እግሩን መጠቀም ከቻለ ለሱ ትልቅ ነገር ነው ሌላው ደግሞ አክሎ አንቶኒ በእግር ኳስ ታሪክ ከታዩት በጣም መጥፎ ዝውውሮች አንዱ መሆን አለበት ሌላኛው ደግሞ በእውነቱ ዳን ከአንቶኒ ልቅ በእውነት እመርጧለው ሲሉ ነው እየተናገሩ የሚገኙት አንቶኒ እንደዚህ ያለ ተስፋ የሌለው እግር ኳስ ተጫዋች ነው ምንም አውንታዊ ነገር አይሰራም ሲልም ሌላኛው ደጋፊ በአስቴት መስጫው ላይ አስፍሮለታል ሌሎች ደጋፊዎችም ሀሳባቸውን ሰጥተዋል አንቶኒ በአክስ በነበረበት ጊዜ ምን አይነት እንደሆነ ማየት አለብኝ ምክንያቱም ምኑን አይተን እንዳስፈረም ነው አላውቅም የአንቶኒ ጥቅሙ ምንድን ነው ሲሉ ነው በርካታ ደጋፊዎቹ በትዊተር ገጹ ላይ የገቡ ኮሜንት ቦክስ ላይ ሀሳባቸውን ያጋሩለት እናንተስ ውድ ቤተሰቦቻችን በተለይም የማንቸስተር ደጋፊዎች ከአንቶኒ ብቃት ጋር በተያዘ ሀሳባችሁን ልታሰፍሩልን ትችላላችሁ ማቲያስ ደሊት ከቦሪሲያ ዶርትሙንድ ጨዋታ ውጭ ሆኗል የጀርመን ቦነስ ሊጋው ክለብ ባየር ሚኒክ የተከላካይ ስፍራ ተጫዋች የሆነው ማቲያስ ዴላይትን ከትናንትና በስቲያ ምሽት የጉልበት ጉዳት እንዳጋጠመው ነው ይፋ ያደረገው ይህንን ተከትሎ ማቲያስ ዴሌት ባየር ሚኒክ የፊታችን ቅዳሜ ከቦሪሲያ ዶርትሙንድ ጋር ከሚያደርገው ተጠባቂ ጨዋታ ውጭ መሆኑ ተረጋግጧል ተጫዋቹ ከጉዳት አገግሞ ወደ ሜዳ ለመመለስ እስከ ስድስት ሳምንታትም ጊዜ ሊወስድበት እንደሚችል የተነገረው ሪያል ማድሪድ የብራዚላዊውን የፊት መስመር ተጫዋች ሮድሪጎን ኮንትራት ለተጨማሪ አመታት ማራዘማቸውን ይፋ አድርገዋል ሮድሪጎ በሎስ ብላንኮቹ ቤትም እስከ 2028 የሚያቆየውን የተጨማሪ የአምስት አመታት ኮንትራት መፈረሙ ነው ይፋ የሆነው በተጨማሪም ኮንትራቱ ውስጥም ሎስ ብላንኮቹ 1 ቢሊዮን የወል ማፍረሻ ሂሳብም ማስቀመጣቸው ተነግሯል የሪያል ማድሪድ የወሩ ተጫዋች ማን ይሆናል በአሰልጣኝ ካርሎ አንቸሎቲ የሚሰልጥኑት የላሊጋው መሪ ሪያል ማድሪድ የወረሃ ጥቅምት የወሩ ምርት ተጫዋች አምስት ተጫዋችን ይፋ አድርገዋል በዚህ መሰረትም ጁድ ቤሊንጋም ቪኒሽስ ጁኒየር ዳኒ ካርቫሃል ሩዲገር እና ፌዴ ቫልቬርዴ የወረሃ ጥቅምት የወሩ ምርት ተጫዋች እጩ በመሆን ነው መቅረብ የቻሉት የሲሪኤ ምርጥ ተጫዋችስ ማን ይሆናል የጣሊያን ሴሪኤ የ2023 24 ዘመን የወረሃ ጥቅምት የወሩ ምር ተጫዋች ስድስት እጩዎች ይፋ አድርገል በዚህ መሰረትም ብሬመር ክቫራሴሊያ፣ ላውታሮ ማርቲኔዝ ኦርሴሊኖ ክሪስቲያን ፖለሴክ እና ሶል በእጩነት የቀረቡ ተጫዋቾች ናቸው ማረን ኃይለስላሴ የወርቅ ጫማ አሸናፊ ሆነዋል በአሜሪካ ሜጀር ሊግ ሶከሩ ክለብ ቺካጎ ፋየር ክለብ እየተጫወተ የሚገኘው ትውልድ ኢትዮጵያዊ ተጫዋች ማረን ኃይለስላሴ የክለቡ የአመቱ ከፍተኛ ግባስ አስቆጣሪ በመሆን የወርቅ ጫማ አሸናፊ ሆኗል ማረን ኃይለስላሴ በአሜሪካ ሜጀር ሊግ ሶከር መደበኛ ውድድር ላይ በክለቡ ቺካጎ ፋየር ስድስት ግቦችን በማስቆጠር የክለቡ ከፍተኛ ግብ አስቆጣሪ በመሆን ማጠናቀቅ ችሏል የአራት ዓመቱ የፊት መስመር ተጫዋች ማረን ኃይለ ስላሴ በክለቡ ታሪክ በመጀመሪያ ዓመቱ ከፍተኛ ግባ አስቆጣሪ በመሆን ያጠናቀቀ አስራ ደኛው ተጫዋች መሆን ችሏል ከስዊዘርላንዱ ሉጋኖ በውሰት ለቺካጎ ፋየር በመጫወት ላይ የሚገኘው ማረን ኃይለ ክለቡ ኢንተር ማያሚን አራት ለአንድ ባሸነፈበት ጨዋታ ሁለት ግቦችን ማስቆጠሩም የሚታወስ ነው ጉዞአችን ቀላል አልነበረ ያሉት ደግሞ ኤዲ ሀው ነው ሁለቱን የማንቸስተር ከተማ ክለቦች በመርታት ወደ ቀጣዩ የካራባው ዙር ያለፉት ካሰል ዩናይትዶች አሰልጣኝ ኤዲ ሀው ጉዞአችን ቀላል አልነበረም ሲል ነው የገለጸው ወደ ቀጣዩ ዙር ማለፋችን ደስተኞችንን በማለት የገለጹት አሰልጣኙ ባለፈው ዓመት እያደረግን እንደነበረው ለፍጻሜው ለመድረስ እንፈልጋለን ነገር ግን ረጅም መንገድ ይጠብቃናል ሲሎም ተናግረዋል በጨዋታው ቡድናቸው ባሳየው ብቃት መደሳታቸውን የገለጹት ኤዲሃው ደስተኛ ነኝ ተጫዋቾች ላሳዩት ነገር ላመሰግናቸው ወዳለም ሲሉ ተደምጠዋል ስምንት ውስጥ የተቀላቀል ነው ኒውካስል ዩናይትድም በቀጣዩ ዙር የካራባው ካፕ ከቸልሲ ጋር ጨዋታውን የሚያዳርግም ይሆናል ከአረባው ዋንጫን ማሸነፍ እንፈልጋለን ያሉት ደግሞ ማውሪሲዮ ፖቼቲኖ ናቸው ዋንጫውን የማሸነፍ ከፍተኛ ፍላጎት እንዳላቸው ነው ከጨዋታው ባል የተናገሩት ዋንጫውን ስለ ማሸነፍ ማሰብ አለብን የሚሉት አሰልጣኙ ለእኛ ትልልቅ የውድድር መድረክ መሆኑን መገንዘብ አለብን ሲሉ ለውድድሩ ከፍተኛ ግምት መስጠታቸውን ይገልጻሉ በአውሮፓ የውድድር መድረኮች ላይ ቡድኑ አለመሳተፉን እንደ ማሳየነት ያቀረቡት አሰልጣኙ ከአረባው ዋንጫ ለክለባችን ቅድሚያ የሚሰጠው ፉክክር ነው ሲሉም ገልጸውታል ወደ ሪያል ማድሪድ በመጣውባቸው በመጀመሪያዎቹ ሳምንታት በድንጋጤ ውስጥ ነበርኩኝ እናም በየቀኑ ለራሴ እንዲህ እያልኩም ነበር የት እንዳለህና ከየትኞቹ ተጫዋቾች ጋር መልበሻ ክፍል ውስጥ እንደምትጋራ ተመልከት አንተ ከቶኒ ክሮስ አጠገብ ነህ እና ሜዳ ላይ እንደዚህ አይነት ተጫዋቾች አጠገብ ስትሆን ኳስ መጫወት ራት እንደ ቀላል ይሆንልሃል በዚህ ሰዓት እንደኔ ድለኝ የለም ምክንያቱም ሁሉም ተጫዋች ለሪያል ማድሪድ መጫወት አይችሉም እኔ ግን በዚህ ክለብ ውስጥ መጫወት ከቻልኩኝ ተጫዋቾች መካከል በመሆኔ እድለኛ ነኝ ሲል ተናግሯል ጁድ ቤሊንግሃም ማርካ ካወጣው መረጃ በመነሳት አንቸሎቲ ከሽዋሜኒ ጉዳት በኋላ በመሃል ሜዳው ስፍራ ላይ እንግዲህ መፍትሄዎችን እየፈለገ ነው እናም ሁሉም ነገር እንደሚያሳየው ከሆነ ከማቪንጋ የኦሪዮል ሹሜኒ ስፍራን እንዲተካ እንደሚጫወትም የሚያሳይ ሲሆን ቶኒ ክሮስ እንደ አማራጭነትም ተጫዋች ተጠቅመውታል ነገር ግን ከማቪንጋ ሜዳ ላይ እየተጫወተ ሳለም ቶኒ ክሮስ ተቀይሮ ወደ ሜዳ የሚገባ ከሆነ ከማቪንጋ ወደ ግራ ክንፈ ሲወጣ ቶኒ ክሮስ ደግሞ የአማካይ ክፍሉን ይቆጣጠራል ተብሎ ነው የተነገረው አርሰን ቬንገር የንጹህ እግር ኳስ ባለውለታን እንመልከት በአርሰን ቬንገር ደረጃ የእንግሊዝ ምድር እግር ኳስ ላይ ተጽዕኖ ያሳደረ ባህልና የቀየረ የቀጣይ ዘመን አሰልጣኞችን የገረጸ ባለ ከቶም ኬት ይገኛል ከሰር አሌክሳንደር ቻፕማንፈር ጉሰን ጋር እንግዲህ የሰሩት ስራ በርካቶቻችን የምናስታውሰው ነው አርሰን ቬንገር ከኢንዲፔንደንቱ ጸሐፊ ሚግዌል ዴላይኒ ጋር በመስከረም ወር ባወጣው ጽሑፍ ላይም የሚከተሉትን ሀሳቦች አነሱ በአሁኑ ጊዜ ጥሩ ተጫዋች በበቂ ሁኔታ በአለም ላይ እየተፈጠሩ አይደለም ብለዋል ሜዳ ውስጥ ፈጠራና ነጻነትን የተላበሱ ተጫዋቾች እንቅስቃሴዎቹ ቀነሰዋል ለዚህም ሰፈር ውስጥ የሚደረጉ ጨዋታዎች መጥፋት እንደ አንድ ምክንያትም ጠቅሰዋል ሰፈር ውስጥ ስትጫወት ለሚገጥሙ የሜዳ ላይ ፈተናዎች ወይም ቻሌንጆች መፍትሄዎችን በራስ መንገድ መፈለግ ግድ ነው በዘመኑ እግር ኳስ ይህንን የተወሰነ መልኩ አተነዋል ምናልባትም ለዚህ አንዱ ምክንያት እያንዳንዱ ነገር ለማሰልጠን መሞከራችን ሊሆን ይችላል ሲልም ያክላለሁ በአለም አቀፉ የእግር ኳስ ፌዴሬሽን ፊፋ በእግር ኳስ ልማት ላይ በሀላፊነት እያገለገለው የሚገኙት አርሰን ቬንገር እግር ኳስ ተፈጥሯዊ መብቱንም ይዞ ወይም ውበቱንም ይዞ እንዲቀጥል በክለቦች መካከል ሚዛናዊ የፉክክር መድረክ እንዲኖርና ታዳጊዎች ዊዝፌር ቻንስ ልማቸውን እንዲኖሩ ጠርጊያ መንገድ መክፈት አሳቢያቸው በማድረግ ከ30 ዓመታት በላይ በአሰልጣኝነት አገልግለዋል ይህንን እሳቤ አሁን ላይ ያገለገሉ ባሉበት የፊፋ እግር ኳስ ልማት ላይ በዓለም አቀፍ ደረጃ ለውጥ ለማምጣት በመስራት ላይ ይገኛሉ ቬንገር በእግር ኳሱ አሰልጣኝነት ህይወታቸው የተለያዩ ዋንጫ ስኬቶችንም ያስመዘገቡ ቢሆንም ለታላቅነታቸው በዋናነት የሚጠቀሰው ግን እንደ አውሮፓያኑ አጣጠር 1996 የአርሰናል አሰልጣኝ ሆነው ከተሾሙ በኋላ በክለቡም ሆነ በአጠቃላይ በእንግሊዝ እግር ኳስ ላይ ያሳደሩት ታላቅ ተጽዕኖ ነው አርሰን ቬንገር ወደ ፕሪምየር ሊጉ ከመጡ በኋላ በሜዳ ላይም ሆነ ከሜዳ ውጪ የራሳቸውን ሳቢዎች ማስረጽ ጀመሩ ባህላዊ ከነበረው የእንግሊዞች የጨዋታም ሆነ ከጨዋታ በኋላ የሚስተዋላው የተጫዋቾች አቀራረብም ሆነ የህይወት ዘይቤም ሳይንስ ተኮር በማድረግም ፕሮፌሽናል እንዲሆንም አድርገውታል ቬንገር በልምምድ ሜዳ ላይ ከሚከተሉት አሰለጣጠን ጀምሮ የአመጋገብ ስርዓትን በመቀየር እንደ ቶኒያ አዳምስ ና ሊ ዳክሰን አይነትም ተጫዋቾች ረዘም ያለ የተጫዋችነት ጊዜ እንዲኖራቸው አድርገዋል ይህም አይ ኦፕነር የሆነ አብዮትም ለ22 ዓመታት ባሰለጠኑት አርሰናል ውስጥም የተገቡበትን መንገድ አንዳንድ ነጥቦችን ለማንሳት ለመመልከት ምንሞግር ቦሪንግ ቦሪንግ አርሰናል ይህ ዝማሬ ከአርሰን ቬንገር በፊት ለ12 ዓመታት ክለቡን ባሰለጠኑት ጆርጅ ግርሃም ጊዜም ይስቷል የነበረ ነው ጆርጅ ግርሃም ሁለት የሊግ ዋንጫዎችን ጨምሮ የተለያዩ ስኬቶችን በክለቡ ያስመዘገበ ቢሆንም በሚቀጥሉት የእንግሊዝ ተለምዳዊ ቀጥተኛ በሆነው ኪኬን ራሽ አጫውትም ምክንያት በአሰልችነት የሚገለጽ ነበር እንደ አውሮፓውያን አቆጣጠር በ1996 ቬንገር ወደ ክለቡ ከመጡ በኋላ የዋንጫ ስኬቶችን በተከታታይ ከማጣጣማቸው ባለፈ በአጫውት ረገድም ለተመልካች ሳቢ ማድረግ ቻሉ ኳስን አንዴ ብቻ በመንካት ፈጣን የሆነ ኳስ ቅብብልን ማድረግም ከኳስ ውጪ ደግሞ የሚደረጉ ግርም እንቅስቃሴዎች በብዙ የኳስ ቅብብል የታጀቡበትም ጎሎች ተጋጣሚ ቡድኖችን የሚያበሳጩ ነበሩ ከቬንገር ጋር በተገናኘ ሌላኛው ሊጠቀስ የሚችለው ነገር ከተጫዋቾቻቸው ጋር ያላቸው ግንኙነት ነው ለተጫዋቾች የነበራቸው አባታዊ አቀራረብ መልበሻ ክፍል የተረጋጋ እንዲሆንም አድርገውታል ከዛም ባለፈ ደግሞ ለተጫዋቾች የሚሰጡት የሜዳ ውስጥ ነጻነትም ተጫዋቾች ራሳቸውን እንዲገልጹና ደስተኛ እንዲሆኑ አድርገዋቸዋል ከሜዳ ውጭም ቢሆን ተጫዋቾች በተገቢ ሁኔታ መዝናናት ለሜዳ ውስጥ ስኬትም አስፈላጊ መሆኑን በአንድ ወቅት በኢማኑኤል ፔቲት ጋር እንግዲህ በነበራቸው ንግግርን በማስታወስ መረዳት እንችላለን ይህ አይነት አቀራረብ ተጫዋቾች የበለጠ አቅማቸውን ሜዳ ውስጥም እንዲያወጡና የእግር ኳስ ህይወታቸውን ምርጥ ጊዜም በአርሰን ቬንገር ስር እንዲያሳልፉ አስተዋጽኦ አድርጓል የአርሰን ቬንገር አንዱ ትልቁ አቅም የሆነው ደግሞ የተጫዋቾችን ብቃት ከፍ ማድረግም ነው በዩቬንቱስ የመስመር አጥቂ ሆኖ እንግዲህ ከባድ ጊዜን እያሳለፈ የነበረው ቴሪ ዳንኤል ኦንሪ ወደ አርሰናል በማምጣት የአለማችን ታላላቅ አጥቂዎች ውስጥ አንዱ እንዲሆን አድርገውታል በኢንተር ሚላን በተመሳሳይ አስቸጋሪ ጊዜ እያሳለፈ የነበረው ዴኒስ ቤርካምፕ አስደናቂ ሪከርድ ወይም ደግሞ ሰከንድ ስትራይከር እንዲሆንም አስችለውታል ከዛም በኋላ የመጡት እንደ ፊላሚኒ አሌክዛንደር ሌብ ያሉም ታዳጊዎች አስደናቂ ብቃታቸውን ማሳየት ችለዋል ሌላኛው አስገራሚ የሚያደርገው ነገር ደግሞ እነዚህ ተጫዋቾች አርሰናልን ለቀው ከሄዱ በኋላ ይህንን ብቃታቸውን በሌላ ክለብ ማሳየት አለመቻላቸው ነው አርሰን ቬንገር ሌላው ከሚደነቁበት ነገሮች አንዱ ባለተሰጡ ታዳጊዎችን ከተለያዩ የዓለማችን ክፍሎች የሚመነጥሩበት ንስር አይናቸው ነው ለአብዛኛው የእግር ኳስ ተመልካች እንግዳ የሆኑ ስሞችን ከተለያዩ የዓለም ክፍሎች ወደ ክለቡ በማምጣትም የታላቅነት ክብርን እንዲጎናጸፉ አስችሏቸዋል ፍሬዲ ሊዮንበርግ ከስዊድን እንግዲህ በማስመጣት ኮሎትሬ ከአይቮሪ ኮስት እንዲሁም ደግሞ ኤዱ ከብራዚል ኮረንቲያስ እና በአካዲ ሳኛ ከፈረንሳዩ ኤግዜር መጥተው እንግዲህ በቬንገር ስር ታላላቅ ተጫዋች መሆን ችለባል ሴስ ፋብሪጋስ አርሰናል ውስጥ ታላቅ ተጫዋች የሆነው ከባርሴውና ታዳጊነት መጥቶ መሆኑ ልብ ማለትም ያስፈልጋል ከዚህ ባለፈም ታዳጊ እያለው ቬንገር ሊያስፈርሟቸው ቀረበው የተለያዩ ምክንያት ሳይሳካላቸው የቀረውት በኋላም እንግዲህ ላይ ታላላቅ የሆኑ ተጫዋቾች ውስጥ እንደ ክሪስቲያኖ ሮናልዶ ዝላታን ኢብራሂሞቪች ና ኒጎሎ ኮንቴ ጥቂቶቹ ናቸው አስሩ የአርሰን ቬንገር ቁጭቶችን እንመልከት ቬንገር ታዳጊ ተጫዋቾችን ከማምጣት ባለፈ በቂ የጨዋታ እድሎችን በመስጠት ታዳጊዎች በጊዜ ሂደት ራሳቸውን የሚያገኙበትን እድልም እንደሚፈጥር ያደርጋሉ ለዚህ ደግሞ አንዱ ማሳያ ሳሜር ናስሪ ነው በ204 የተካሄደውና አዘጋጇ ፈረንሳይ ለመጀመሪያ ጊዜ አሸናፊ በሆነችበት ከ17 ዓመት በታች ታዳጊ የአውሮፓ ዋንጫ ጀምሮ የወደፊቱ ተስፈኛ ተጫዋች መሆኑን ያሳየው ሳሜር ናስሪ 2008 ላይ ከፈረመ በኋላ ለተወሰነ ጊዜ ሊጉ ላይ ተቸግሮ ነበር በተወሰኑ የመጀመሪያ ጨዋታዎችም ጎሎችን ያስቆጥሮ የነበረ ቢሆንም በኋላ ላይ ግን መዳከም ቢገጥመውም ቬንገር ግን ድሎችን ሳይናፍጉት ራሱን መልሶ እንዲያገኝ ረድተውታል በኤምሬትስ ደረጃም 60 ሺህ ተመልካች የሚያስተናግድ ስቴዲየም የገነባ ክለብ የተረጋጋ የፋይናንስ አቋም ላይ እንዲገኝና በአውሮፓ ተላላቅ ውድድሮች ላይ በየአመቱ እንዲሳተፍም እንዲቀጥል ማስቻል የሚችለውም ብቸኛው አሰልጣኝ አርሰን ቬንገር ነው ቢባል ስህተት ላይሆን ይችላል እንደ አውሮያኑ አቆጣጠር 2009 ገደማ ላይ በሂክስ ና ጊሌት ሰርም ይተዳደር የነበረው ሊቨርፑል ከውጤት ረዘም ላለ ጊዜ እንግዲህ ማጣቱ ጋር ተያይዞ የነበረበት ከፍተኛ ኪሳራ ላስታወሰ አርሰናል የስቴዲየም ግንባታ ወጪ የክለቡ ፋይናንስ ሁኔታ ሳይናጋ ማለፉ የቬንገር አስደናቂነትን የሚመሰክር ነው ይህም ሁሉ ሲሆን ከከተማ ተቀናቃኛቸው ቶተናም ያነሰ ለተጫዋቾች ግዢ ወጪ እያደረጉ በአውሮፓ ቻምፒየንስ ሊግ በየዓመቱ የዓለም አቋረጥ እንዲሳተፉ ማስቻል ትልቅ ስኬት ነው እግር ኳስ ፈታዊ የገንዘብ አወጣጥ ሊኖረው እንደሚገባ ከንግግር ባለፈም በተግባር የሚያሳዩ አርሰን ቬንገር እንደ አውሮፓያኑ አጣጠር በ203 ሮማን አብርሃምቪች ቸልሲን ገዝተው ረብጣ ገንዘብ በማውጣት ተጫዋቾችን ሲያስፈርሙ ቬንገር ነገሩን ፋይናንሻል ዶፒንግ በማለት ነበር የገለጹት ባሳለፍነው እሁድ ጥቅምት 22 ቀን 2023 74ኛ ዓመታቸውን የደፈኑት አርሰን ቬንገር በዓለማችን እግር ኳስ ከታዩ ታላላቅ አሰልጣኞች ውስጥ አንዱ ለመሆናቸው ምንም ጥርጥር የለውም የእሳቸውን ስኬት ከዋንጫዎች አይነትና ብዛት ከመለካት ይልቅም ደ ቢውቲፉል ጌምስ ብለን ለምንጠራው ተወዳጅ ስፖርትም ውበቱንና ሚዛኑን ጠብቆ እንዲቀጠል በሜዳ ውስጥም ሆነ ከሜዳ ውጭ ያደረጉትም እያደረጉት ያለው ማስተዋጽኦን ማንሳት ልክ ይሆናል እፋል ለማለው ተስፋ አልቆርጥም ብሏል ኤሪክ ቴንሃግ በውድድር አመት 5ምስተኛ የሜዳ ሽንፈታቸውን ያስተናገዱት ኤሪክ ቴንሃግ በቡድናቸው ተስፋ እንደማይቆርጡ ገልጸዋል ሊጉ ተሳታፊ ማንቸስተር ዩናይትድ በውድድር አመቱ በፕሪምየር ሊጉም ሆነ በተሳተፉበት የውድድር መድረክ እጅግ ከባድ ጊዜን እያሳለፉ ሲሆን በኒውካስል ተሻንፈው ደግሞ የካራባው ካፕን ተሰናብተውታል ማንቸስተር መትሮች በ201202 በኋላ እንግዲህ ለመጀመሪያ ጊዜ ነው ወረሃ ጥቅምት ሳይጠናቀቅ በፊት ስምንት መርሃ ግብሮች የተሸነፉት በ1972 ከ15 መርሃ ግብሮች ስምንቱን ተሸንፈው የነበረው ቅያስጣኖቹም በተመሳሳይ በዚህም የውድድር ዓመት ሽንፈት ወራጃቸው ሆኖ እየቀጠለ ሲሆን በዚህም የውድድር ዓመት የክለቧ አሰልጣኝ ተሰናብተው ነበር ማንቸስተር ዩናይትድ በሁለት ድራማቱ በፕሪሚየር ሊግ የደረጃ ሰንጠረሽ በ15 ነጥቦች ስምንተኛ ደረጃ ላይ ተቀመጠ ሲሆን ዘንድሮ በተሳተፉበት ታላቁ መድረክ ቻምፒንስ ሊግን በምድባቸው ሶስተኛ ደረጃ ላይ ተቀምጠዋል በአሜራቸው ኦልትራፎርድ በኒውካስል ሴስ ለዜሮ ተሸንፈው ከካራባው ካፕ መሰናበታቸውን እናስታውሳለን ቀያይ ሴጣኖቹም በውድድር አመቱ ባሳዩት የወረዳ አቋም 46 በመቶ የማሸነፍ ንጻሬ ሊሰጣቸው ችሏል ማንቸስተር ዩናይትድ በሜዳቸው ካደረጉት ስምት መርሃ ግብሮች በአምስቱ ተሸንፈዋል የክለቡ አሰልጣኝ ኤሪክ ቴንሃግ እጅግ ከፍተኝ የሚባል ጫና ውስጥም ናቸው በማንቹሪያን ደርቢ ተሸንፈው በከትላንትና በስቲያው ደግሞ በድጋሚ በኒውካስል ዩናይትድ መሸነፉ የክለቡ ደጋፊዎችን አስቆጥቷቸዋል ዩናይትድ ከመሸነፉም በላይ ብዙዎችን ያሳሰበው ደግሞ የማይስባጭ ጨዋውቱ ነው የዘርላንዳዊው አሰልጣኝ ኤሪክ ከጨዋታ በኋላ ምን አሉ የሚለውን ስንመለከት ከዚህ በፍጥነት ማገገም አለብን ሲሉ ነው ሀሳባቸውን የሰጡት ሌላኛው ሽንፈት ያጋጠመው ክለብ አርሰናል ነው ኳሱን ተቆጣጥሮ ጨዋታ የጠፋበት አርሰናል የሚኬል አርቴታ ልጆች በለንደን ስቴዲየም ባልተጠበቀ መንገድ ሽንፈት ቀምሰው ከካራቦ ካፕ ውጭ ሆነዋል ሁለቱን የለንደን ክለቦች በለንደን ስቴዲየም ያገናኘው የዌስት ሚዩናይትድ እና የአርሰናል ጨዋታ በስት ሚዩናይትድ ሶስት ለ አሸናፊነት ነው የጠናቀቀው አርሰናሎች በዚህ ጨዋታ ላይ ከቋሚ 11 አስተላለፋቸው ስድስት ቅያሬዎችን አድርገው ወደ ሜዳ ሲገቡ ወስታሞች ሁለት ወይም 3 ቅያሬዎችን አድርገው ነበር ወደ ሜዳ የገቡት በጨዋታው ላይ እንግዶቹ አርሰናሎች በዚህ መመዘኛ የበላይ እየነበሩ ቢሆንም ወስታም ግን ያደረጓቸውን ሶስት ኢላማቸው የጠበቁ ሙከራዎች አንዱንም አላባከሩ አርሰናልና ወስታምን ስንመለከት የኳስ ቁጥጥራቸው አርሰናል 72 በመቶ ኳስ ተቆጣጥሮ ነበር 28 በመቶ ወስታም የጎል ሙከራዎች አርሰናል 14 እንዲሁም ዌስት ሃም ዩናይትድ 5 ኢላማውን የጠበቀ ደግሞ ሁለቱም 3 3 ማድረግ ችለዋል ባሉት ቁጥራዊ መረጃዎች መሰረት መረዳት የምንችለው ነገር በጨዋታው ላይ የበላይነትን መውሰድ ጠቃሚ መሆኑ ሳለ የሚገኙ እድሎችን በአግባቡ መጠቀም አስፈላጊ መሆኑን ነው የጨዋታው ኮኮብ ተብሎ መመረጥ የቻለው የዌስት ሃሙ ጃሮድ በውን ነው የዌስት ዩናይትድ ቀጣይ ጨዋታ ደግሞ በፕሪምየር ሊጉ ቅዳሜ ከሜዳቸው ውጪ ጂቴክ ላይ ብሬንትፎርድን የሚገጥሙ ሲሆን በተመሳሳይ አርሰናል ም ቅዳሜ ከሜዳ ውጪ ሴንት ጀምስ ፓርክ ስቴዲየም ላይ ኒውካስል ዩናይትድን የሚገጥሙበት ጨዋታን ያደርጋሉ የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም እጅግ እጅግ ከልብ አድርገን እናመሰግናለን ቪዲችንን ላይክ እያደረጋችሁ ለወዳይ ዘመንም ሼር እያደረጋችሁ ልታበረቱ እንደግመው የተለመደ የአክብሮት ግብዣችን ነው በአነጋው ጠዋት በሚኖረው የስፖርት መረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል ስላደመጣችሁኝ ስለተከታተላችሁኝ እጅግ እጅግ ከልብ አድርጌ አመሰግናለሁ ወዳችኋለሁ መልካም ቀን እንዲሆንላችሁም በአክብሮት ተመኘው